ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ ኦርቢት ሚዲያ ነው። ከኦርቢት ሚዲያ ኦርቢት ዳይሊ ዝግጅታችንን ይዘን ቀርበናል። ከዳይሊ ዝግጅቱ ጋር ታጅራ ላምቤቦና ያዕቆብ ያታኔ ቆይታ እናደርጋለን። በዛሬው ዕለት ቆይታችን ሰፋ ያለ ዳሰሳ ውይይት ምክክር የምናደርግባቸው ርዕሰ ጉዳዮቻችን እዚህ ስክሪን ላይ የምትመለከቷቸው ናቸው። እነዚህ ርዕሰ ጉዳዮች በአጠቃላይ ኦሮሚያ ክልል ውስጥ የሚገኙን ፖለቲካዊ እንቅስቃሴውን የሚቃኙ ናቸው። ከዚህ ጋርም በተያያዘ እየታዩ እየወጡ ያሉ መረጃዎች አሉ። ከነዚህም ቀዳሚና አንኳሩ በኦሮሚያ ክልል ሽመልስ አብዲሳ እያሰለጠነ የሚገኘው ጋቸና ሲርና የተባለ ኃይልን ይመለከታል። ይህ ኃይል በእርግጥ ከተቋቋመ ዓመታትን አስቆጥሯል። 2 ዓመት የሚጠጋ ጊዜ አስቆጥሯል። ይፋ ባልተደረገ አዋጅ ታውጆ ጋቸና ሲርና የሚባል የፌደራል መንግስት ህግ የማይደግፈው የጸጥታ መዋቅርም እንግዲህ አይተናል፣ ሰምተናል። ይህን በመለከት በርካታ ጉዳዮችን ባለፈው 2 ወራት ውስጥ ሮይተርስም ይፋ ያደረጋቸው ያጋለጣቸው በርካታ እውነቶች አሉ። አሁን እንግዲህ ይህን ኃይል ለማጠናከር እንደገና ሌላ የሚባል እንቅስቃሴ ዘመቻ ተጀምሮ በኦሮሚያ ክልል በአጠቃላይ በርካታ ዜጎችን እያፈሱ በግድ በኃይል በጉልበት ወደ ስልጠና እያስገቡ እያሰማሩ ናቸው። ይህ ምንን ያመለክታል? ለምን ዓላማ የዋለ ነው? ህጋዊ ነው አይደለም? ህዝብን የሚጠቅም አይደለም? የሚለውን በስፋት አንስተን ከእናንተ ከውድ ተመልካቾቻችን ጋር ሰፋ ያለ ዳሰሳ ውይይት ምክክር እናደርጋለን። ለዚህም እንግዲህ ያዕቆብ ያታኔ ያው እንደተለመደው ከኔ ጋር ቆይታ የሚያደርግ ይሆናል። ቻናላችንን ሰብስክራይብ፣ ላይክ፣ ሼር አድርጉ። ሀሳብ፣ አስተያየት፣ ጥያቄና ጥቆም ካላችሁ በውስጥ መስመር በአስተያየት መሳጥና በኢሜይል አድራሻችን ልታደርሱ ትችላላችሁ። ዘወትር መርጣችሁ ወዳችሁ ስለምትከታተሉን ከልብ እናመሰግናለን። ዝግጅታችን ዘወትር ቶሎ እንደርሳችሁና እንዳያመልጣችሁ የደወል ምልክቱን ተጫኑ። በዛሬው ዝግጅትም ሀሳብ አስተያየት እየሰጣችሁ በቀጥታ እየተሳተፋችሁ ከኛ ጋር እንድትቆዩ በአክብሮት እንጋብዛችኋለን። አሁን በቀጥታ ወደ ዝግጅቱ እናልፋለን። እንግዲህ ያዕቆብ እንዴት አመሸ? እግዚአብሔር ይመስገን። ታጁ ሰላም ዋልክ። እንዴን የተከበራችሁ አድማጭ ተመልካቾቻችን በያላችሁበት የከበረ ሰላምታችን ይድረሳችሁ። ፕሮግራማችንን መጀመር እንችላለን። መልካም። እንግዲህ የዛሬ ፕሮግራማችን ትኩረት የሚያደርገው እዚህ ስክሪን ላይ በተቀመጡ ቅድም ስገልጻቸው በነግበረ በመለከት ነው በስፋት ዳሰሳ የምናደርገው። እንግዲህ ኦሮሚያ ክልል ውስጥ ከቅርብ ጊዜ ወዲህ ጋቸና ሲርና የተባለ ኃይል ከፍተኛ የሚባል ሰብአዊ ዴሞክራሲያዊ መብት ጥሰቶችን እየፈጸመ እንደነበር፣ ከዚህ በተጨማሪ በርካታ ዜጎች እንዲገደሉ፣ በርካታ ሰዎች በጸጥታ ኃይሎች እንዲጠቁ አሳልፎ እየሰጠ እንደሆነ፣ ይህን ኃይል ያደራጁት ሽመልስ አብዲሳ እና አብይ አህመድ መሆናቸውንም ሮይተርስ የዜና ወኪል አጋልጦ ነበር። እኛም በተደጋጋሚ በዚህ ዙሪያ 2-3 የሚሆኑ ፕሮግራሞችን እንግዲህ ሰርተናል። ይሄ ከተጋለጠን በኋላ እኛም የተለያዩ ፕሮግራሞችን ከሰራን በኋላ ቢሆን እንኳን ምናልባት ይኸው ኃይል ይዳከማል ወይም መንግስትም እጁን ሰብስቦ ህጋዊና ህገ መንግስታዊ የሆኑ የጸጥታ መዋቅሮችን ይዞ መደበኛ ስራውን ይቀጥላል የሚል እምነትም ተስፋም ነበረ። ነገር ግን ይህ ሊቀጥል ሊሆንም አልቻለም። አሁን ላይ በኦሮሚያ ክልል ውስጥ ጋቸና ሲርና የተባለውን ኃይል እንደ አዲስ እያደራጁ መሆናቸውን እንግዲህ እየተመለከትን እያየን ያለ ነው። ይህ ኃይል እንግዲህ ለምን ዓላማ ይመለመላል? ማን ይመለምሏል የሚለውን በስፋት ወደ ተመልካቾቻችን መረጃ ካደረስን በኋላ ሀሳብ መለዋወጡ ጥሩ ይመስለኛል ብዬ አስባለሁ። አካባቢዎች ማለት ይቻላል በተለይም በሆሮ ጉዱሩ ወለጋ ዞን ነዋሪዎች ያው ለተለያዩ መገናኛ ብዙሃን መረጃ ሰጥተዋል። በዚህ መሰረት እንግዲህ በአጠቃላይ በወለጋ ዞኖችም አካባቢ ተመሳሳይ መልኩ አስገዳጅ የሆኑ አፈሳዎች አሉ። ሰዎችን ከተለያዩ ቦታዎች እየወሰዱ ወደ ስልጠና እያስገቡ እንደሆነ የኔ መረጃዎች ያመለክታሉ። እንዲሁም በዞኑ አብ ዶንጎሮ፣ አባጭሆን፣ ሙሩ፣ አባቦ ጉድሩ፣ ጃርዳጋ ጃርቴ እና ዞኑ ዋና ከተማ በሆነችው ሻምቡም በተመሳሳይ መልኩ አፈሳውም ስልጠናውም እንደቀጠለ፣ ከዚህ በተጨማሪ በምስራቅ ወለጋ ዞንም በተመሳሳይ የጋቸና ሲርና ስልጠና መውሰድ መቀጠሉ ገጠራማ አካባቢዎችም ጭምር ግዴታ መሆኑን በምስራቅ ሐረርጌ፣ በደቡብ ምዕራብ ሸዋ፣ በሰሜን ሸዋ እንዲሁም በአዲስ በተዋቀረው የሸገር ከተማ ጭምር ይኸው ኃይል እንግዲህ ስልጠና እየወሰደ መሆኑ ተመላክቷል መረጃው። በዞኑ ሳሲጋ፣ ሲቡ፣ ሲሬ፣ ሊሙ፣ ሀሮ እንዲሁም
የቡንቱ ወረዳዎችም ስልጠናው በስፋት ተካሄደን ያለው በብዛት አርሶ አደሮች ናቸው። በዚህ ስልጠና እንዲሳተፉ እየተደረጉ ያሉት በንግድ ስራ የሚተዳደሩ ሰዎችም እንዲሁም በፋብሪካዎች ውስጥ የሚሰሩ ኃይሎችም ወይም ሰዎችም ይህን ስልጠና በኃይል በጉልበት እንዲወስዱ እየተደረገ ነው ያለው። ከነዚህም እንግዲህ ፍንጫ ስኳር ፋብሪካ የሚሰሩ በሽቱ ሰራተኞች በግዳጅ እንግዲህ ስልጠናውን ለመውሰድ መገደዳቸውንም የተገኙ መረጃዎች ያመለክታሉ። ወቅቱ የእርሻ ወቅት ክረምት እንደመሆኑ የእርሻ ወቅት ቢሆንም እንኳን የግብርና ስራዎች መስራት የሚገባቸውን አርሶ አደሮችን በግድ በጉልበት ወደ ስልጠናው እያሰማሩ ናቸው። ስልጠናውን ሁሉም ሰዎችን ከመኖሪያ ቤታቸው ሰዎች በብዛት ከሚሰበሰቡባቸው ለቅሶ ቤት፣ ሰርግ ቤት፣ ገበያ፣ ሃይማኖት ተቋማት ከመሳሰሉት በግድ በኃይል በጉልበት እስትማሉ ከጠሯቸው በኋላ ከስብሰባ በጉልበት ይዘው ወደ ስልጠናው እንደመወስዷቸውም እንግዲህ የተገኘው መረጃ ያመለክታል። በአጠቃላይ በአሁን ሰዓት ይቻላል ስልጠና ለመስጠት ከፍተኛ የሚባል ጥረት እየተደረገ ያለው የገፉ የሚባሉት እድሜያቸው 60-70 የሆኑትም ሰዎች ጭምር እንዲሰለጥኑ ሴቶችም የሕክምና ማስረጃም ጭምር ያላቸው ህሙማን የሆኑ ህፃናትን የያዙ ጭምር በዚህ ስልጠና በግድ በጉልበት እንዲሳተፉ ከፍተኛ የሚባል ጫናም የመብት ጥሰትም እየተፈጸመባቸው መሆኑም እንግዲህ ታውቋል። በዚሁ ስልጠና እንግዲህ ከሰለጥኑ በኋላ የተወሰኑቱ በዚሁ መዋቅር ወይም መንግስት የሚሰጣቸውን ትጥቅ የጦር መሳሪያ ይታጠቃሉ። ቀሪዎቹ ግን በፈረቃ ሌሊት እየዞሩ በየ አካባቢው ጥበቃ ያደርጋሉ የሚል መረጃም አለ። ስልጠናው እንግዲህ አላማው በአገዛዙ አገላለጽ ወይም በክልሉ መንግስት አገላለጽ አካባቢውን እንዲጠብቁ ነው የሚለው። እነዚህ ኃይሎች ተደራጅተው አካባቢውን እንዲጠብቁ የሚል አላማ ነው ያለው። ከዚህ ጋር በተያያዘ እንግዲህ በአጠቃላይ በስፋት አላማው ተብሎ የተጠቀሰው ስንመለከት የኦሮሞ ህዝብ ነቅቶና ተደራጅቶ ታጥቆ ራሱን ሰላም በራሱ ማስከበር እና ማስጠበቅ አለበት የሚል ነው። እንግዲህ ይሄው ኃይል ጋቸርና ጋቸስ ጸጥታ መዋቅሮች በመናበብ እንደሚሰራም የተገኘ መረጃ ያመለክታል። እንግዲህ ተጠሪነቱ ለቀበሌ አስተዳደር እንደሆነም ነው በዚህ መረጃ የተገለጸው። በጸጥታው መዋቅሩ ውስጥ የሚሳተፉት በአጠቃላይ በየአካባቢው ከገጠር ቀበሌዎች ጀምሮ ያሉት እድሜያቸው ከ18 እስከ 56 ያሉ ሰዎች ናቸው። እንግዲህ ጋቸና ስርና የሚመለመሉ አባላት ሊያሟሏቸው የሚገቡ መስፈርቶች አሉ። እነዚህ መስፈርቶች እንግዲህ በአጠቃላይ በመንግስት ጸጥታ መዋቅሮች፣ በመከላከያም፣ በፌደራል ፖሊስም፣ በአድማ ብተና ወይም በልዩ ኃይልም፣ በመደበኛ ፖሊስና እንዲሁም በሚሊሻም ጭምር እንደ መስፈርት እንደ ክራይቴሪያ የሚያገለግሉ ናቸው። ከነዚህም እንግዲህ አንደኛው የክልሉ ነዋሪ የሆነ ወይም የሆነች የክልሉን ስራ ቋንቋ በአግባቡ መናገር የሚችል እንደ አስፈላጊነቱ ቋንቋውን ማንበብና መጻፍ የሚችል የማህበረሰቡን ባህል ወግ የሚያከብር የምታስከብር፣ ሁለተኛው በሌሎች የጸጥታ መዋቅር ውስጥ አገልግሎ የማያውቅ ጋቸና ስርና ውስጥ አባል ሆኖ ለማገልገል የሚያስችል የጤና እክል የሌለበት ግን ጤና እክል ያለባቸውን ሰዎች በኃይል አፍሶ ወስዶ ስልጠና ያስገባ ነው ያለው። አራተኛው ከዚህ ቀደም ምንም አይነት የወንጀል ሪከርድ የሌለበት እንዲሁም ከየትኛውም አይነት ደባል ሱስ የጸዳ ወይም የጸዳች ከትጥቅ ጋር ተያይዞ ለተመረጡ የጋቸና ስርና ሰልጣኞች የክልሉ መንግስት የሚያስታጥቃቸው ሲሆን ወይም ራሱ ሰልጣኙ የጦር መሳሪያ ካለው ህጋዊ ፈቃድ በመውጣት መታጠቅ እንደሚችል እንግዲህ አዋጁ ደንግጓል። አዋጁ የወጣው 2014 ዓመተ ምህረት ነው። በእርግጥ ይህ አዋጅ እስካሁን ድረስ ለየትኛው ሚዲያ ለየትኛውም አካል ይፋ አልተደረገም። አዋጁ የወጣው 2014 ዓመተ ምህረት ሆነው እንግዲህ የአዋጅ ቁጥር 200 በአጠቃላይ ከመረጃው ጋር በተያያዘ ወደ ተመልካቾቻችን መረጃ ለማድረስ የሞከርኩት መረጃ ይህን ይመስላል። ምናልባት አንተ ጋር እንደ መረጃ መቅረብ የሚችሉ ነገሮች ካሉ አቅርብና ከዛ በኋላ
አይታጁ ይሄ ያነሳው መረጃ በጣም መሰረታዊና ዋና ዋናዎቹ መነሳት የሚገባቸው እነዚህ ነገሮች ናቸው። ያው እዚህ ላይ በውይይት ማዳበር ይችላል። ዋና ዋና እኔም እንትን ያልኳቸው እነዚህ ስለሆኑ ሐሳብ መስጠት ይችላል። ምንድነው የሚያመለክተው የሚለው ነገር እና የተሻለ ይሆናል የሚጨምረው ነገር የለም እንደ መረጃ ማለት ነው። መልካም ቀጥል። ኦኬ ያው እንግዲህ የሽመልስ አብዲሳ ኦሮሚያ ክልል በኢትዮጵያ ካሉት ክልሎች ለየት የሚያደርገው አንዱ ነገር የራሱ የሆነ ከሀገሪቷ ሕግ ውጪ የራሱ የሆነ የጸጥታ መዋቅሮችን መፍጠር የሚችል ክልል መሆኑ ነው። እንደፈለገው ህግ የሚፈቅደውንም ህግ የማይፈቅደውንም ብዙ አይነት የጸጥታ አካላትን ፈጥሮ መንቀሳቀስና ማንቀሳቀስ መቻሉ ነው በጣም የሚገርመው ማለት ነው። ሌሎች ክልሎች እንደዚህ ማድረግ የሚችሉም አይመስለኝም። እንዲህ አይነት በጣም ብዙ አይነት ብዙ በጣም ስፍት ተቆጥሮ የማያልቁ የጸጥታ መዋቅር አይነቶችን መፍጠር የሚችሉም አይመስለኝም። ግን ያው የሽመልስ አብዲሳ ኦሮሚያ ማለት የኦሮሚያ ብልጽግናው ክልል ለሱ ልዩ እንትን ነው፣ ስፔሻል ነው በቃ እሱ በብልጽግና ውስጥ። ሶ ይሄ ለየት ያደርገዋል ብዬ አስባለሁ። ከዚህ በፊት እንግዲህ ብዙ ነገሮች ሲጋለጡ ነበረ፣ በድብቅ ሲካሄዱ የነበሩ ነገሮች በሚዲያ አካላት ተፈልፍለው ለህዝብ ሊደረጉ የቆዩበት ሁኔታ ነው ያለው። በእርግጥ የጸጥታ ኃይሎች እንደዚህ ይብዙ እንጂ የሽመልስ አብዲሳ ኦሮሚያ የሚፈጥራቸው የጸጥታ አይነት የጸጥታ መዋቅር አይነቶች ይብዙ እንጂ ወንጀሉም የዛን ያክል ነው የተበራከተው። በአይነትም በብዛትም ማለት ነው፣ በዛው ክልል ነው ወንጀልም በአይነቱም በብዛቱም እዛው ክልል ነው የተበራከተው። በጣም የሚያሳዝን ነው። እንግዲህ እንትን አላለም፣ እነሱ የሚሉትን አላማ አይደለም እያስገኘ ያለው ክልሉን ማረጋጋት፣ ሰላምና ጸጥታን ማረጋገጥና ህዝቡን ወደ ልማት የመመለሱን ተግባር እያረጋገጠ አይደለም። እነሱ በሚሉት አላማ አይደለም እየሄደ ያለው። ይልቅ ምንድነው በአጠቃላይ ማየው ልክ የሆነ መውጫ የሌለው ሰርክል የሚባል ነገር አለ። ቪሽየስ ሰርክል የሚባል ነገር አለ። መውጫ የሌለው ክብ ውስጥ ገብተህ መጨረሻው አይታወቅም፣ ትዞራለህ ዝም ብለህ እዛ ውስጥ ማለት ነው። ቪሽየስ ሰርክል ከአንዱ መጨረሻ ወደ ለአንዱ ገና መጀመሪያ ትመጣለህ፣ ወደ መጨረሻ የደረስክ ትመጣለህ። መጨረሻው መጀመሪያ የሚሆንበት መጀመሪያው መጨረሻ የሚሆንበት ሂደት ማለት ነው። ማቆሚያ የሌለው እንደዚህ አይነት ውስጥ ስርዓት ውስጥ የገቡ ይመስለኛል አሁን እኔ ሳየው። እና እኔ ይሄን ነገር እንደ ኦሮሚያ ብቻ ሳይሆን በአጠቃላይ ሰፊ የኢትዮጵያ ስዕል ውስጥ አድርጌ ሳየው እንግዲህ እንደምናስታውሰው ይሄ የብልጽግናው ስርዓት በተለይም በኦሮሚያ ክልል ወጣቶች ወይም በቄሮ እንቅስቃሴ በኦሮሞ ህዝብ ተቃውሞ ከሌሎች አካባቢዎችም ድጋፍ አግኝቷል። አጠቃላይ ህዝብ እንቅስቃሴዎች አሉ፣ የህዝብ እንትኖች ተቃውሞ ነበረ ስርዓቱ ላይ በነበረው ስርዓት ላይ። ሶ ይሄ ስርዓት በዋናነት ግን ተገፍቶ እንትን ያለው በኦሮሞ ወጣቶች እንቅስቃሴ ነው። የአንበሳውን ድርሻ የሚወስዱት እነሱ ናቸው ለስርዓቱ ለውጥ፣ ቄሮ የሚባለው እንቅስቃሴ ማለት ነው። ሶ ይሄ ቄሮ በኦሮሚያ ክልል ብቻ ሳይሆን በአጠቃላይ በኢትዮጵያ እንግዲህ ወጣቶች ሲንቀሳቀሱ እና የነበረውን ስርዓት ሲገፉ ይሄ ስርዓት በከፍተኛ የህዝብ ድጋፍ ወደ እንትን የመጣ ይመስላል። ወዲያው ስልጣን ሲይዝ የአብይ አህመድ የብልጽግናው ስርዓት የሽመልስ አብዲሳ ስልጣን ሲይዝ በጣም በከፍተኛ የህዝብ ወጀብ ድጋፍ ነው። በቃ እንደው ያልደገፈ ኢትዮጵያዊ አለ ወይ ብለው ተብሎ ዓለም ሁሉ ነው የደገፈው ማለት ነው። በከፍተኛ የህዝብ ድጋፍ ስልጣን የያዘ ስርዓት ነው። ግን አሁን ችግሩ ምን ጋር ነው ያለው? የድጋፉ ጥራት ላይ ነው ያለው። አሁን ይሄ ስርዓት እየበላ ያለው ምንድነው? ወደ ስልጣን የመጣበት ድጋፍ ራሱ የጠራ ድጋፍ አልነበረ፣ ጥራት ያለው ድጋፍ ስላልነበረ። ይቅርታ፣ አሁን ስርዓቱን መልሶ እየበላ ያለው ማለት ነው። እና ለምንድነው እንደዛ ያልኩት መሰል ስርዓቱ ማለት ይሄ ለውጥ እንዲመጣ ሲደረግ ትግሎ ሲካሄድ የነበረው ህጋዊና ህጋዊ ያልሆኑ ነገሮች አንድ ላይ ሲራመዱ ነበር። ህጋዊና
ህጋዊ ያልሆኑ ነገሮች። ለምሳሌ አሁን ዛሬ በመንጋነት የሚገለጹ ፍርዶች አሉ አይደል? የመንጋ ፍርዶች የሚባሉ የማህበረሰቡን እሴት የሚንዱ የህግ በላይነትን የሚንዱ ተግባራት ሲፈጸሙ የትግል አካል ተደርገው ነበር ሲወሰደ ነበር። ለትግሉ ግብአት ከሆነ ድረስ ስርዓቱን እስከና ድረስ ችግር የለውም በሚል ሲበረታታ ነበር በነበረው መዋቅር ማለት ነው። ስለዚህ ይሄ ነገር ህገወጥነትን በሚያለማመድ መንገድ እና የህግ በላይነትን በሚሸረሽር መንገድ በአጠቃላይ የሀገሪቱን እሴቶች እና የህዝብ ሞራል ህዝቡ የሞራል ምላሽ ወደዛ የሚወስድ አካሄዶች ነበሩ። አጠቃላይ ይሄንን ሂደቱን አጠቃላይ ይሄ ስርዓት ወደ እንትን የመጣበትን መንገድ ስናየው ይሄንን ይመስላል። ውስጥ ይሄ ነገር አለ እንቅስቃሴ ውስጥ ማለት ነው። ስለዚህ አሁን እየሆነ ያለው ምንድነው ታዲያ? በአጠቃላይ በኦሮሚያም ይሁን በአጠቃላይ በሀገሪቱ እየሆነ ያለው ከዛ ጊዜ ጀምሮ ለውጥ ከመጣ ከተባለ ጊዜ ጀምሮ ምንድነው እየሆነ ያለው ብትል ስርዓቱ ራሱ የመጣበት መንገድ ነው። ራሱ ስርዓቱን እየበላ ያለው ነው ማለት ነው። ራሱ የመጣበት መንገድ ተመልሶ ስርዓቱን እየበላው ነው። ይሄ ነው እየሆነ ያለው። ምክንያቱም ራሱ ነው ያለማመደው እነኚህን ነገሮች ቀድም ያለው ማለት ነው። ራሱን ያለማመደው ይሄ ህገወጥነትን አለማምዷል። የደቦ ፍርዶችን አለማምዷል። የመጣበት መንገድ ላይ ያሉ ህጸጾችን ነው የሚቆጥርልኝ ማለት ነው። ሰው መል ተመልሶ በዛ እየተበላ ነው ስርዓቱ። አሁን ምን እያደረገ ነው መሰለ? ራሱን ከነኛ ደግሞ ወደ መከላከል ነው የገባው። ራሱ መጀመሪያ የመጣበት ከመጣበት መንገድ እንደገና ራሱን ወደ መከላከል ነው። ለዛ ነው ቪሺየስ ሰርክል ያልኩት፣ ማቆሚያ የሌለው ያልኩት ለዛ ነው። እንደ ሀገራዊ ስዕል ለማሳየት ፈልጌ ነው። በኋላ የኦሮሚያውም ለብቻ ለዛ ውስጥ ነው የሚታየው። አጠቃላይ እንደ ሀገር ካየን እንደዛ ነው። ሶ አሁን ይሄ ነገር ምንድነው ያደረገው? ራሱን ለመከላከል በወሰደው እርምጃ እንግዲህ እንደምናስታውሰው አሁን ስርዓቱ ግራ ገባው። እነኚህ ነገሮች ህዝብ ውስጥ በደንብ ተንሰራፍተዋል። ኦልሬዲ ቀደም ያልኳቸው አካሄዶች የህግ የበላይነት መሸርሸር ቶታሊ ማለት ነው። እንደዛ ሊገለጽ ይችላል። በአጠቃላይ የህግ የበላይነት መሸርሸር፣ ህግ ማስከበር አለመቻል ሲመጣ ወዴት ነው የገባው? ወደ ማሰር ገባ። ራሱን ለመከላከል ገባ ከዛ ከነኛ ተግባራት። ስለዚህ ሰፊ የእስራት ዘመቻ ለምሳሌ በኦሮሚያ ክልል ብንወስድ እንግዲህ በመቶ ሺዎች የሚቆጠር ወጣት ወደ ማሰር ገባ። ይሄ ብቻ አይደለም፣ የተቻለውን እዛው ላይ የጨመረ ወደ መግደልም ገባ። በመግደልና በማሰርም ሊጨርስ አልቻለም፣ ሊያረጋጋ አልቻለም። አሁን ግማሹን በኢኮኖሚ መደለያ በጥቅማ ጥቅም ለመያዝ እንግዲህ ስንት ሚሊዮኑን በጥቅም ትይዛለ፣ ፈተና ሆነበት። እሱም ቢሆን ስራ መፍጠር አልቻለም፣ ከጎዳና ላይ ወደ እንትን ወደ ስራ ማስገባት አልቻለም። ጎዳና ያወጣውን ማለት ነው መጀመሪያ። ሶ አሁን ወንጀልን ቸል በማለት አንዳንድ ጊዜ ምንድን ነው እንደማበረታቻ የሚያደርገው ወንጀል ሲሰራ አለ አይደል ቸል ይላል እንዳላየ ሆኖ ወይ መጋራት። ይሄንም ሲያደርግ በዛም ትንሽ እንደው ይረኩ እንደሆነ ይላል ታውቃለህ፣ ወይ ህግም አለማስከበር አለመቻል፣ እንደገና ደግሞ ቸል ማለት በቃ እሺ ይጠቀሙ የሚል አይነት አዝማሚያዎች በቃ ወይ ትናንትና አብሮ ስለተሳተፈ ዛሬ እንዴት ይውቀስ፣ የሞራል ክሳራ ላይ ወድቆ ማለት ነው። አንዳንድ ቦታዎች ወደ ታች ስትወርድ ይሄ አይነት ነገር ነው ያለው። ወደ ታች ወደ ወረዳ ወደ ቀበሌ ስትወርድ አብሮ ትናንትና የሄደበት መንገድ ላይ ዛሬ ተመልሶ ትናንት ሲያበረታታ የነበረውን ተግባር ዛሬ እንዴት ይቃወም? ሶ የሞራል እንትን ነው ቀውስ ውስጥ ነው የተገባው ማለት ነው። ከዛ ቸል በማለት ወንጀሎችን ቸል ብሎ የማየት ነገር፣ ህግ ማስፈር አለመቻል፣ ይሄ አይነት ነገር ውስጥ ነው እንትን ያደረገው እና ስለዚህ በአጠቃላይ አሁን እኚህ እገታዎችን ታያለ፣ ዝርፊያዎችን ታያለ። በኦሮሚያ ክልል በሌላም አካባቢ የሚካሄዱት ይሄ ነጻ የመጣበት መንገድ ስለነበረ ይሄ መልሶ እየበላው ነው ስርዓቱን። እንደገና ስርዓቱ ደግሞ ይሄን ለመከላከል ራሱን ከዚህ የመጣበት መንገድ አይነት ራሱ ከተጠቀመው ዘዴ ማለት ነው ከዘዴው እንደገና ራሱን ለመከላከል በሚወስደው እርምጃ አጠቃላይ የማይወጣው እንትን ውስጥ ነው የገባው ስርዓቱ በዛው መንገድ ስለመጣ። ሶ አሁን ስታይ የህብረተሰቡ ውስጥ እሴቶች እንዲሸረሸሩ ሞራል እንዲላሽቅ ተደርጓል። የህብረተሰቡ ሞራል ላሽቋል። ምሁራንና ሽማግሌዎች ተሰሚነት ያለው ሰው አሁን ማን አለ? እስኪ ማራከስ አይደል የተሰራው? አባቶችን የማራከስ ስራ እኮ ነው የተሰራው። እንዴት ነው መሰለ
በቃል ስለተናገረ አይደለም እኮ እንድረክሱ ስላለ አይደለም ስህተት ያሰራቸዋል ህዝብ ፊት በአደባባይ ከዛ በኋላ የሚያከብራቸውን ያጣል አባቶች የሚያከብሩ ወይ ደግሞ አንድ ሳይድ እንዲሰልፍ ለምሳሌ ቄሶችን ክላሽ ያሸክማ አይደል ቀላል ምሳሌ ልወሰድ ማለት ነው ቄሶችን ክላሽ ያሸክማል አንድ ቄሳውን ክላሽ ከተሸከመ በኋላ ምንን ቄስ ይሆናል ማንስ ከዛ በኋላ ይሰማዋል ማን ይሰማዋል ቄስ ጦርነት እንዲያውጅ ያደርጋል ከሙስሊሙ ከፕሮቴስታንቱ ይሄን እኮ ነው ያደረገው አረከሳቸው በቃ ከህዝብ ልና እንዲወጥ በዛ ዘዴ ነው የገባባቸው ተቀባይነት ያለው ሰው መካሪ እንዲጠፋ ማህበረሰቡ እንዲፈርስ ተደማጭነት ያለው የሚፈራ ሰው የሚመክር ሰው እንዲጠፋ ነው ያደረገው በዛ ዘዴ ነው የገባባይ ዘይ ማለት ነው ወንጀል በማሰራት መጥፎ ነገርን በማሰራት ሰዎች እንዲረክሱ ክብር እንዲያጡ አድርጓል ምሁራንም ጭምር ማለት ነው ሽማግሌዎችም ብቻ አይደለም የሃይማኖት አባቶችም ብቻ አይደለም ምሁራን ጭምር እንደዛው ነው ያደረጋቸው አሁን ዶክተሮች ፕሮፌሰሮች ምትል ዛሬ ሰው ተሽማቆ እኮ ሞራል አጥቶ ወደ ሼል ገባው ለምንድን ነው ትናንት በሰራው ነገር አፍሮኮን እንዴት አድርጎ ይውጣ ይሄ አይደል እንዴት ይውጣ ያ ነውና በዛን ስለሄደ አሁን ወጣቱን ተስፋ አስቆርጦ ወጣቱ ተስፋ ቆርጧል በት በፈተና በትምርት አይተናል አይደል የትምርት ስራ ትምርቱ አሁን እየተሰራ ያለው ነው አይተናል በፈተና ከታች ከስድስተኛ ክፍል ጀምሮ ይመጣል እንት ነው እየተሰራ ያለው ስራ ነው ማቃት አይደለም ይመጣል ስራ ነው እየተሰራ ያለው ከስድስተኛ ክፍል ጀምሮ በፈተና አሁን ዩኒቨርሲቲ ላይም ጥሏል ተምሮ ሊመረቁ ያሉት ማለት ነው ከታች እንኳን ማሳለፍትቶ አሁን ከዩኒቨርሲቲ ሳይወጡ ጥሏቸዋል ወጣቱን ተስፋ የማስቆረጥ ማህበረሰቡ ወደ አጠቃላይ ተስፋ መቁረጥ የማስገባት ተግባር ነው ያደረገ ያለውና አሁን እንግዲህ ምንድነው ይሄ ነገር አጠቃላይ ሲታይ ወደ ወንጀል መበራከት የጸጥታ ችግር መባባስ ነው የመጣው እና ከዛ ምንድነው አሁን የጸጥታ ችግር ባለበት ደግሞ ኢኮኖሚ ይኖራል ኢኮኖሚ እንዴት ያድጋል ሰው አደገ ምናምን የሚል ነገር ትላንትና ትላንት ወደ ማለት ይሄ የኢኮኖሚ ማሻሻያ ብሎ እንግዲህ ዱብዳ ያወረደው በዚህ ምክንያት ነው ሲታነቅ ወደ ተደ እጅ ሰጠ እነኛ ለግዴታዎቹን ተቀበለ ማለት ነው ኢትዮጵያ ለላለፉት 30-40 አመታት እንቢ ያለቻቸው ግዴታዎች ተቀበለ ተንበረከከና ራሱ በፈጠረው ሰጣው ማስከበር አልቻለም ኢኮኖሚው ከዛ ተናጋ ኢኮኖሚስ እናጋ ሄዶ ተንበረከከ አሁን ሌላ ጣጣ መጣ ህዝብ ላይ ናዳ መጣ ስለዚህ ይሄ ነው አሁን ኦሮሚያ ክልል ስፔሲፊካሊ ወስደ ሲታይ በዚህ ሲሉስ ማለት ነው ይሁን ኦሮሚያ ክልል ስፔሲፊካሊ በራሱ በትንሹ ወስደ ኦሮሚያ ክልል ብቻ ሲታይ እንግዲህ እስካሁን ያልተረጋጋው ክልል የትኛው ነው ኢትዮጵያ ውስጥ ከሁሉም አስቀድሞ ወደ አለመረጋጋት የገባውም ኦሮሚያ ነው ከሁሉም አስቀድሞ ለውጡ መጣ በተባለ በዛው በሳምንታት ውስጥ ወራት አይደለም በሳምንታት ውስጥ ወደ አለመረጋጋት መልሶ የገባው ማን ነው ኦሮሚያ ክልል ነው ውጊያ ተጀምሮ የት ነው ኦሮሚያ ክልል ነው ግድያ የበዛው የት ነው ኦሮሚያ ክልል ነው እስራት የበዛው የት ነው ኦሮሚያ ክልል ነው አይደል እንዴ ጦርነት አሁን ለምሳሌ ቅርብ በዚህ ወር አይደል ኦፌኮ መግለጫ ያወጣው የኦሮሞ ፌደራሊስት ኮንግረስ በዚህ ወር ነው መግለጫ ያወጣውና በመግለጫው 22 ዞን ካሉት ዞኖች ውስጥ በ22 ዞን ውስጥ አክቲቭ ጦርነት አለ ብሎ አክቲቭ ጦርነት ምን ይሄ ብቻ አሁን ይሄንን ስንናገር ዛሬ ማለት ነው ይሄ ሱሉልታ አካባቢ ያለው ከአዲስ አበባ እንግዲህ 40 ኪሎ ሜትር ይሆናል እንደ 40 ኪሎ ሜትር 50 ነው የሚሆነው አይ ቲንክ ይመስለኛል ፍቼ የሚባለው ይበዛ 60 ነው የሚሆነው ከዛ ማለት ሶ እዛ አካባቢ ያለ የሰላሌ ዩኒቨርሲቲ የሚባለው ተማሪዎች እኮ ሄደው ለፈተና ለ12ኛ ክፍል ሄዱ ተማሪዎች እስከዛ እዛ ታግተው እንዳሉ ታቃል መውጣት አልቻሉ ለ12ኛ ክፍል ፈተና ሄዱ ተማሪዎች ነው ማለት ለምንድን ነው ቢወጡ አጃቢ ጸጥታ ያስፈልግ ጦርነት አለ ያካለ አሁን ማለት ነው ጦርነት አለ በዛ ጦርነት ተማሪዎች መሄድ ፈርተዋል ከግቢ መውጣት ፈርተዋል ዋስትና መስጠት አልቻለም ይሄ ስርዓት በአንድ በኩል እንድን ነው ይላል ሰላም አረጋግጫለሁ በዚህ ሩጫ ምናምን እንድን ያደርጋል ግን አይደለም ፍቺ ከአዲስ አበባ እኮ 60 ኪሎ ሜትር ላይ ይሄ እስከ ገብረ ጉራቻ ያለው ባለፈው ገብረ ጉራቻ ያለው ተማሪዎች እንትን የታገዱት የደባርቅ ዩኒቨርሲቲ ተማሪዎች ከዛ ይመጡት የነኚህ ተማሪዎች ጉዳይ ሲያት አደረሰ
የታደረሰ የነኛ ተማሪዎች ጉዳይ በቅርቡ አሁን የታገቱት ማለት ነው እያንዳንዱ ለ1 ሚሊዮን እየተጠየቀ እዛ ኮን ኦሮሚያ ክልል ውስጥ ኮን እዚህ አዲስ አበባ አፍንጫ ስር አዲስ አበባ አፍንጫ ስር በሽመልስ አዲስ አበባ ኦሮሚያ ውስጥ ማለት ነው ይሄ ይሆነ ያለው የ2010 ታስታውሳለህ ነኛ ተማሪዎች የደምቢዶሎ ዩኒቨርሲቲ ተማሪዎች የት አሉ እስኪ 17 ተማሪዎች የተባሉት ማለት ነው የት አሉ የታ ደብዛቸዋል ይሄለ አሁን እነኚህ የታገቱ ትናንት በዚህ ወር የታገቱ የደባርቅ የደው ልጆች በጣም አሉበት ይባላል ባይዘ የደው አካባቢ በጣም ዝርዝራቸውን ግልጣን እንጂ ከደውም አሉ ይባላል ዩኒቨርሲቲ አንድ ላይ እየመጡ ናቸው የታገቱ እንደዚህ አይነት ክልል ነው የነታከለ ኡማም እኮ አባት ታግቷል አይደል የታከለ ኡማ እኮ አባት ታግቶ በገንዘብ ነው ተለቀቀ። የሽመልስ አብዲሳ እኮ እናት ታግታ በገንዘብ ነው ተለቀቀች። የይልማ መርዳሳ የአየር ኃይሉ አዛዥ አለ አይደል ሐላ የሱም እኮ ወንድሞች ታግተዋል እኮ የሚገርም እኮ ነው እዛ ስታይ ማለት ነው። ስለዚህ እገታ ኖርማል እንደሆነ ነው ማነው የሚያግተው? አጋቹ ማን ነው? እና ጃዋርን ባለፈው ታስታውሳለህ እነኚህ የተናገራቸው ከአርቲስት ቲቪ ጋር ያደረገው መግለጫ ላይ ኦሮሚያ በታሪኳ አይታ የማታውቅ በታሪኳ ባለፉት ከአጼዎቹ ዘመን ጀምሮ በደርግም በኢህአዴግም አይታ የማታውቀው አይነት ሱኦል ነው አሁን ያለችበት ነው ሱኦል ደግሞም ትክክል ነው መሬት ላይ ያለ ሀቅ ነው ሱኦል ሆናለች ነው አርሶ አደሩ እኮ ጓሮውን ማረስ እንኳን አልቻለም ጓሮውን እርሻውን ሲሄድ አሁን በጃዋር አገላለ ስንል አርሶ አደሩ ወደ እርሻ ሲሄድ ወይ አማጺ መንገድ ላይ ያገኘዋል አማጺ ወይም አንድ አጋጅ ብዙ አይነት ኃይል ስላለ እንግዲህ የትኛው እንደምንል አላውቅም አንዱ ያገኘውና አንተ ወደስ ነው የምትሄደው ብሎ ያፋጣዋል ፍዳውን ያሳየዋል ከዛ ሲመለስ ደግሞ የመንግስት ኃይል ያገኘውና እንደገና ፍዳውን ያሳያል ስንቅ አቀበለ ነው በሚል ስለዚህ አርሶ አደሩ በቃ ከቤቱ አለ መውጣት ነው የመረጠው ወደ ድህነት ነው የገባው ማረስ አልቻለም መነገድ አልቻለም ከቤት መውጣት አልቻለም እንዲህ አይነት ኦሮሚያ ነው አቶ ሽመልስ አብዲሳ ጠቅላይ ሚኒስትር አብይ አህመድ የፈጠሩት ማለት ነው ያ ቲም የብልጽግና ቲም የፈጠረው ይሄንን አይነት ኦሮሚያ ነው እንግዲህ ስለዚህ አሁን የኃይል አይነቶችን ስታይ የሚገርመው ማለት ነው እየቆጠርኩ ነበር አሁን እስካሁን ድረስ ግልጽ ወጡ የኃይል አይነቶች ማለት ነው ያልወጡም ይኖራሉ ባይዘ እያንዳንዱ ሚዲያ ገባ ብሎ ሲቆፍር አንድ የኃይል አይነት ይዞ ነው የሚወጣው ያጋለጠ ነው ያለው ዓለም አቀፍም ይሁን ያገሩት ሚዲያ ስለዚህ አሁን የኃይል አይነቶችን ስታይ የምትገረመው ማለት ነው አንድ ይሄውን ጋቸነስር ነው አንድ ነው ዛሬ ዋዜማ ሬዲዮ የተባለው ሚዲያ ይዞ የወጣው ጋቸነስር ነው አንደኛው አይነት ነው እሱ ቀድሞ የነበረ ነው ባይዘ ጋቸነስር ነው ቀድሞ ከምንድን ነው የነበረው ስርዓቱን ለመከላከል በሚል ልክ እንደመጡ ስርዓቱን አሁን ቀደም ካልኳቸው አላል ከመጣበት መንገድ እንደገና ኢሾክን በኢሾክ በሚል ስርዓቱን ለመከላከል ያቋቋሙ ነው የስርዓቱ ጋሻ ብሎ ያቋቋሙት ነው በየቀበሌ በየወረዳ እንደዚህ አቋቋመው ይሄ ህግ ማያቀው ታጣቂ ማለት ነው ህግ ማያቀው ታጣቂ ሲፈልግ እንደ ኦሮሞ ነጻነት ሰራዊት ሽሩባውን ይሰራል ከዛ በእነሱ መስሎ እነሱ ብልጽግና የፈልገውን ተግባር ይፈጽማል ወንጀልም ሊሆን ይችላል ማገት ሊሆን ይችላል መንደሮችን መደምሰስ ሊሆን ይችላል ያከናውናል መስሎ ማለት ነው የኦሮሞ ነጻነት ሰራዊት መስሎ ጋቸነ ስር ነው አሁን እንግዲህ እንትን አስጨብጠዋል ኦሬዲ ወደ ስርዓት አስገብተውት ኦሬዲ አዋጅ እንግዲህ አስበው አዋጅ ወጥቶ ኖርማል ምልመላ ወደ ህግ አስገብተውታል አሁን አለማምደው ማለት ነው እንደው ሌላ ክልል አሁን ጋቸነ ስር ነው ይኖረዋል እንድትታስበው አሁን ለምሳሌ ሶማሌ ክልል ጋቸነ ስር ነው ቢያሰለጥን አፋር ክልል ጋቸነ ስር ነው ሁሉም እንዲህ ቢያደርግ አገር ወዲ የት ነው ያለችው አገር ይቆቆ እንደፈለገ በቃ እንድተንበርቅቆ ሰው የፈለገውን አይነት ጸሐይን ቢያሰለጥን ያስፈልገኛል ብሎ እንደ አገር እኮ ህግ አላት የጋራ ህግ አላት ሶ አሁን እንትን ብታይ ክልል ውስጥ ያለውን ኃይል ብቻ ቁጠር እስቲ ክልል ውስጥ ያለውን ኦሮሚያ ክልል ልዩ ኃይል እኮ አለ አሁን አለ የኦሮሚያ ልዩ ኃይል አለ የፈረሰ የምለውን ማደናገሪያ ምናምን ወደዛ ተው አለ
ልዩ ኃይሉ መከላከያ አለ አይደል? የፌደራል መከላከያ ሁለት በልልኝ እዛ ኦሮሚያ ክልል ያለው ነው የሚቆጥረው። እነሱ ሸኔ የሚሉት አለ አይደል? አስመስሎ የሚያስገቡት ደግሞ ሸኔ ማለት ያ ኦሮሞ ነጻነት ሰራዊትን እያልኩ አይደለም። ሸኔ የሚባለው ብልጽግና ራሱ የሚያለው ጋቸነ ስር ነው አለ። ደበሌ የሚባልም አለ እኮ ደበሌ የሚባል አለ። ህርብ የሚባልም ተፈጥሯል ባይዘ ማለት ህርብ የሚባልም አለ። የሚገርም እዛ ላይ ኮረነገኛ አለ። ከዛ ደግሞ የፍቃዴ አብዲሳ የሚባል ወለጋ አካባቢ ለምሳሌ ፕራይቬት ሚሊሻ የግል በግሉ ደግሞ አደራጅቶ የሚያንቀሳቅሳል። ፍቃዴ አብዲሳ እንግዲህ መደበኛ ፖሊስ አለ ወደ 9 ነው የሚገርም ከኦሮሞ ነጻነት ሰራዊት ውጪ ወደ 9 አይነት እንት ነው ያለው አደረጃጀት ነው ያለው። ህግ ግማሹ ህግ ያቋል ግማሹ ህግ ያቀው ሁለቱም ግን ተጠሪነታቸው ለእንት ነው ለክልሉ ብልጽግና ነው የሚገርመው ማለት ነው። መደበኛው ይሄ መደበኛው እንዴ አይነት አደረጃጀት ነው ያለው። ሶ አሁን ቀደም አንተ እንዳልከው አላማው ምንድነው? አሁን በግዳጅ በግድ አርሶ አደር ይሄ አንገብጋቢውን ወቅታዊ የእርሻ ስራ ጥሎ በግድ ቶሎ እንዲሰለጥን ይሄ ሱሪ በአንገት የሚያስብል ምንድነው እንደዚህ እንትን ያለው አሁን በግድ እንዲሆን ቶሎ እንዲሆን የተደረገው እና እንደዚህ ማስ እንደዚህ በብዛት ህዝብ እንዲሰለጥን ህዝብን በሙሉ ሚሊሻ አርገ ህዝብ ምንድነው የታሰበው? ህዝብን ሁሉ ታገ የሰለጠነ ያርገ ምንድን ነው የታሰበው? ባህ እንደ ያለው አላማ ምንድን ነው? በጀርባ ያለው ምንድን ነው የታሰበው? ሶ እኔ አሁን እነኛ ዞኖች ተቆጥረዋል። ቀድመ አንተ መጠቀስካቸው መረጃ ብዙ ዞኖች ውስጥ እየተካሄደ ነው ስልጠናው። አርሶ አደሩ አልቀረ፣ ነጋዴው አልቀረ፣ የፋብሪካ ሰራተኛ አልቀረ፣ ሁሉም እንዲሰለጥን ነው እየተደረገ ያለው አይደል? አላማው አሁን እነሱ የሚሉት ከላይ እንደሚባለው እንትኑም ክልሉን ማረጋጋት ነው። ክልሉን ሰላምና ጸጥታ ማረጋጋት ነው እነሱ እንደሚሉት ከላይ ላይ ማለት ነው። እንደዛ ይመስላል። ሚስ ስቴት የሚደረገውም ኦፕን ሊስት የሚደረገውም ይሄ ነው አላማ። ኢዝ ኢት ሪሊ ዚስ ደሞስ ያ ይችላል ወይ? ይሄ ኃይል አሁን ክልሉን ማረጋጋት ይችላል ወይ? እኔ ይሄንን ስል ምንድነው እነሱ በመደበኛ መንገድ እንግዲህ ማረጋጋት ያልቻሉትን የክልሉን ጸጥታና ሰላም በመደበኛ መንገድ ማረጋጋት ያልቻሉትን የክልሉን ሰላምና ጸጥታ በኢመደበኛ መንገድ ለማረጋጋት መሄድ እኮ ነው ሌላ አይደለም እኮ በኢመደበኛ መንገድ በቃ ወረድ በመደበኛ መንገድ አልቻልንም። ኢዝ ቢዮንድ አወር ካፓሲቲ ህዝቡ ራሱ እንትን ይበል ህዝቡ ራሱ ጠጣውን ያስከብር በቃ አለቀ። ወደ ህዝቡ እንትን መንግስት እኮ እንትኑን ሼር እያደረገ ነው። ሞኖፖሊ አለ። ሞኖፖሊ ቫዮለንስ የሚባለው ነገር አለ አይደል? የመንግስት እኮ ነው የሚባለው ጉልበት የመጠቀም ከሌሎች የምንለየውን በዛ ነው ጉልበት የመጠቀም ህገ መንግስታዊ መብት አለ መንግስት። አሁን ይሄንን እኮ እያከፋፈለ ነው እሱ ጋር የሚቀረው ትንሽ ነው አይደል? መጨረሻ ላይ መልሱልኝ ማለት አይችልም። እሱ ጋር የሚቀረው በጣም ትንሽ ነው የሚሆነው። ሶ ይሄንን ሼር እያደረገን ነው ይሄንን ሞኖፖሊ ቫዮለንስ ነገ እኔ ላይ መጣችሁብኝ ማለትም አይችልም። ባይዘው ማለት ነው እኔ ላይ መጣችሁብኝ ማለትም አይችልም። ራሱና እንትን ያደርገው ራሱን አሸራርፎ ቆራርሶ የሚሰጠው። ሶ እኔ መደበኛ ህግ ማስከበር አለመቻላቸውን ነው። በመደበኛው መንገድ ህግ ማስከበር አልቻልኩም። ሶ በኢ መደበኛው መንገድም ልሂድ ወደምል ደረጃ ነው የመጣው። ይሄን ነው የሚያሳየው ለኔ። እኔ ውጤቱ ምን ይሆናል ብትለኝ ውጤቱ ማለት ነው ህዝቡን እርስ በርስ ማባላት ነው። አሁን ኦሮሚያ ክልል የሚካሄደውን እገታ ማን ነው እያካሄደ ያለው? እገታ እኮ እንደ መንግስት የለም እንዴ? የቀበሌ ሚሊሻ አለ እኮ ቅድም አቆጠርናቸው። እነኚህ የጸጥታ መዋቅሮች አሉ አይደል እንዴ? ተጠሪነታቸው ለክልሉ የሆነ እነኚህ በሙሉ አሉ። ይሄ ሁሉ ባለበት ታዲያ እገታ በስፋት እየተፈጸመ ያለውም ዝርፋ እየተፈጸመ ያለው ኦሮሚያ ክልል ከሆነ ማን ነው እያገተ ያለው? ይሄ ሁሉ ማያይ ማለት ነው። ይሄ ሁሉ ማያይ ከሆነ ማን ነው እያገተ ያለው? ደግሞ ሲያዛ ተይዞ ያውቃል? ያገተ ሰው ተገኝቶ ያውቃል? ባለቤት ተሰጥቶት ያውቃል? አይታወቅም። ያው መግለጫ ላይ ኦነግ ሸኔ የሚባል እንትን ይሰጣሉ እነሱ። ያው ለሚዲያ ፍጆታ ሲባል የኦነግ ሸኔ ኃይሎች አገተው የሚል ይናገራሉ። ግን ኦነግ ሸኔ የሚባለውም በግልጽ የታወቀ ቡድንም የለም። ኦነግ ሸኔ የሚባል
ይሄም ሆኖ ግን ይሄ ኃይል ባለበት እገታ ዝርፊያ ግድያ ባለቤት የሌላቸው ተጠያቂነት የሌላቸው ምንድነው መፈጸም አይችሉ ነበርኩ ግን ይሄ ራሱ እንደሚያደርግ ነው አንዳንድ ምርመራዎችም አሳይተዋል የመንግስት የጸጥታ መዋቅር ባለስልጣናት ጭምር የደህንነት አካላትን ጨምሮ በእገታው እንደሚሳተፉና ጥቁን እንደሚጋሩ ምርመራዎች አጋልጠዋል ሚዲያዎች አጋልጠዋል በምርመራ ዘገባ አጋልጠዋል ሶ አሁንም ቢሆን ምን እንደሆነ መሰለ አጋሽ ቁጥር መጨመር ሆነ አይደል እንዴ አሁንም ቢሆን ያጋሽና እንትን ቁጥር መጨመር ሆነ ለያ ነገር አይደለም እየተደረገ ያለው የሁሉ ከተለጠለ እንትን ይፈልጋላ ከሰማራ በኋላ ከየት ከፍለዋል ሶ ህዝቡን እርስ በርስ ማባላል ነው አንዱ ሌላውን እንዲበላ እዛው ቢዚ ታረጋለህ ታባላለህ ታቃቅራለህ እርስ በርስ ማለት ነው ከራስ ላይ ወደዛ እንትን ማስተንፈሻ ነው ታቃለህ ከራሳቸው ላይ ሸክም ማውረድ ወደ ህዝቡ እንትን ማለት ነገር ነው ያለውና እኔ በጣም የሚያስፈራኝ አንድ ነገር አለ እኔ ውጤቱ የሚሆነው ምንድነው ዝርፊያ እንደገና ይበራከታል ብዬ አስባለሁ እገታ ይበራከታል ብዬ አስባለሁ ከሁሉ በላይ ግን የሚያስፈራኝ ከሁሉ በላይ የሚያስፈራኝ አሁን ኦሮሚያ ክልል ነው እየተካሄደ ያለው ባለፈው ምክትል ጠቅላይ ሚኒስተር የሆነው ደመቀ በንሻንጉል ሄዶ እዛ የሚኖሩ የአማራ ክልል ተወላጆች ለጥቃት ይጋለጣሉና ራሳቸውን ታጥቀው ራሳቸውን እንዲከላከሉ የሚል ሐሳብ ሰጠ። ይሄ ከመንግስት የማይጠበቅ ነገር ማለት ነው። ከአንድ መንግስት ኃላፊ ከአንድ መንግስት ባለስልጣን የማይጠበቅ ተደርጎም በአለም ተደርጎም የማይታወቅ መመሪያ ነው የሰጠው። ከዛ ጊዜ እንግዲህ ተከታታይ አሁን ይያየን ይሄ ነገር ምንድነው የወለደው? ወደ ምዕራብ ወለጋም ሲሄድ አሁን እዛ ያሉት አማራዎች ስጋቱ ስለገቡ እየሰለጠኑ አይደለ? ራሳቸውን ያደረጁ ቆን እዛ ያሉት ላለ መፈናቀል። አሁን ቀድሞ የተከስካቸው ወረዳዎች ያሉት ማለት ነው እነኚህ አበደንጎሮ ይሄ በወለጋ ዞኖች ውስጥ ያሉት ማለት ነው እየታጠቁ ናቸው። ስርዓቱን ከፈለገ ይሄድና እነሱም ራሳቸውን ለመከላከል ሄዶ ወይ እዛ የአካባቢው ነዋሪ ኦሮሞዎችን ያጠቃል። እነኛም ኦሮሞውን ራሱን ለመከላከል እንደገና ይመጣል። መከላከያውም ሁለቱም ሲፈልግ አንዱን ይመታል ሲፈልግ ወደዚህ ይመታል። መያዣ መጨበጫ የሌለው ስርዓት ነው እዛ ጋር የተፈጠረው። አሁን ይሄንን ነገር ስታይ በአጠቃላይ በማን ደረጃ ይታጠቅ ከተባለ ቅድም አንተ መስፈርት ጠቅሰሃል መረጃ ላይ ተጠቀሰው ማለት ነው መስፈርቶች የመመልመያ መስፈርቶች ማለት ነው። መመልመያ መስፈርቶች እንደዚህ ከሆኑ አሁን በየከተሞች የሚኖረው ህዝብ አለ የተለያየ ብሔረሰብ ነው ዘም ነው እንደውም እንደህነት ይሰማዋል። እሺ አሁን አንዱ ከጎኑ ሰለጠነ ሲባል ውትድርና እየሰለጠነ ነው ማለት በቃ ግዳጅ የሆነ በውትድርነት መሰረታዊ ቢሆን ማለት ነው እና ይሄ ፕሮፌሽናል ባይሆንም መሰረታዊ የሆነ ስልጠና እየወሰደ ነው በሌላ መንገድ ደግሞ ሊታጠቅም ይችላል የሚል ስጋት ሲመጣብን ሌላ ህዝብ ማን እስከ እንትን ይላል የሚፈጠረውን ስጋት አስበው በሌሎች ብሔረሰቦች ዘንድ ማለት ነው ኦሮሚያ ውስጥ ባሉ ብሔረሰቦች ዘንድ በአማራ ብቻ አይደለም እኮ ነው የሚለው በአማራ ላይ ብቻ አይደለም በሌሎችም ላይ የሚፈጠረው የስጋት ደረጃን አስብና ወዴት እንደሚያመራ መገመት ይቻላል። ስለዚህ እነኚህ ሰዎች እያደረጉት ያለው ነገር እጅግ አደገኛና እጅግ አሳሳቢ ነው ብዬ ነው የማስበው። እጅግ አሳሳቢ ነው። አሁን በመደበኛ መንገድ አገር ማስተዳደር አለመቻላቸው እንግዲህ ህዝቡን አጠቃላይ ወታደር ማድረግ ስራ ያዙ። ይሄም እንግዲህ ያስኬዳል ጠቃሚም አይደለም ለሀገር። ሶ እኔ ይሄንን ያየሁታጁ በእኔ በኩል በዛ ጉዳይ ላይ ይሄንን ያየሁት ወደ አንተ መልሻለሁ። መልካም ያቆብ በርካታ ጉዳዮችን በእርግጥ አንስተሃል። እኔም ማንሳት ያሰብኳቸው ጉዳዮችን በሙሉ ማለት ይቻላል አንስተሃል። ብዙም ጨምረው ነገር የለም። እኔም ያው ጉዳዩ የተለያዩ መልክ የያዘ
የተለያዩ ትርጓሜዎችን መስጠት የሚቻለው ነገር ነው። ከነዚህ ቀዳሚው እንግዲህ ቅድም አንተ ጠቀስከው ክልሉ በአሁኑ ሰዓት በመደበኛው የጸጥታ ስርዓት የማይችል መሆኑን የሚያመላክት ነገር ነው። በአጠቃላይ አምስቱም የመንግስት የጸጥታ መዋቅሮች የሚባሉት መከላከያ ሰራዊት፣ ፌደራል ፖሊስ፣ አድማ ብተና ወይም ልዩ ኃይል፣ መደበኛ ፖሊስ እና ሚሊሻ አሉ። በህግ ደረጃ በህገ መንግስት ደረጃ እውቅና ያላቸው በየትኛውም ሀገሪቷ አካባቢ የሚገኙ የትኛውም አካባቢ ሰላም፣ ደህንነት ሊጠብቁ የሚችሉ ተብለው በህግ ደረጃ እውቅና ተሰጥቷቸው የተዋቀሩ የጸጥታ መዋቅሮች አሉ። እነዚህ ባሉ በጣም የጸጥታ መዋቅር ባለበት ሌላ እንግዲህ ሁለትና ሶስት ተጨማሪ ጸጥታ የክልሉን ሰላም ደህንነት መጠበቅ ማስጠበቅ የሚችልበት አቅም አጥቷል። ይህን አቅም ሲያጣ እንግዲህ መዋቅሩ አጥቷል ብቻ አይደለም፣ የመዋቅሩም ለብቻ ራሱን ችሎ የሚታይ ጉዳይ አለ እዛ ውስጥ። ይህ ሁሉ መዋቅር እያለ የክልሉን ሰላም ደህንነት መጠበቅ ማስጠበቅ እንዴት ተአቅቶት ሲቪል ሰዎችን ለዛውም በውትድርና ሳይንስ በየትኛው መስፈርት እዛ ውስጥ መካተት አለባቸው ተብለው የማይታሰቡ ሰዎችን ጭምር ወደዛ እያመራ ያለው ወደዛ እያስገባ ያለው በአጠቃላይ ህዝብ ማስታጠቅ ደረጃ የተሸጋገረው ለምንድን ነው የሚለው ያሳያል። የጸጥታ መዋቅሩ ድክመትን በራሱ ደክሟል፣ አቅም ጉልበት አጥቷል ተብሎ ብቻ የሚወሰን ነው ብዬ አላምንም። አምስት መዋቅር እያለ አምስቱን መዋቅር በተመሳሳይ ጊዜ የክልሉን ጸጥታ መጠበቅ ማስጠበቅና ማስከበር አልቻለም ማለት ጸጥታ መዋቅሩ በራሱ ደክሟል ሳይሆን ለክልሉ ብልጽግና አልታዘዝም ብሏል ነው ነተዋቁ። በዛው በክልሉ ብልጽግና ውስጥም ጸጥታ በሚመሩ ሰዎች መካከል ከፍተኛ የሚባል ልዩነት፣ ክፍፍል፣ መሰነጣጠቅ አንዱ ለአንዱ አልታዘዝም የማለት ዝንባል እንዳለ የሚያሳይ ነገር ነው እኔ የሚገባኝ። ምክንያቱም እንደ ኦሮሚያ ክልል በነገራችን ላይ አብይ አህመድ ወደ ስልጣን እንደመጣ ልዩ ኃይል ያሰለጠነ ክልል የለም። እንደ ኦሮሚያ በትንሹ 200-300 ሺህ ከዛ በላይ ሰራዊት ሰልጥኗል ባለፉት 4-3 ዓመታት ከዛ በላይ ነው። 500-600 ሺህ የሚጠጋ ሰራዊት ሰልጥኗል በልዩ ኃይል። የጦር መሳሪያ በገፍ ታድሏል፣ በገፍ ሌሎች ተሽከርካሪ የመሳሰሉት ለምሳሌ እነዚህ ፓትሮል ተሽከርካሪዎች ከ5-6 ሺህ በላይ ነው ባለፉት 5-6 ዓመታት ለኦሮሚያ ክልል የተከፋፈለው። ይሄ እንግዲህ ሌላውን ሳይጨምር መደበኛ ፖሊሱን ሳይጨምር ሚሊሻውን ሳይጨምር ለልዩ ኃይል እና በልዩ ኃይል ስም ብቻ የሰለጠነ ትጥቅ የቀረበለት ሎጂስቲክስ የቀረበለት ፋይናንስ የተበለት ጸጥታ መዋቅር ነው አንደኛው ማለት ነው። ይሄን ሁሉ ኃይል ይዞ ይሄን ሁሉ ወታደር ይዞ ሰራዊት ይዞ ይህን ሁሉ ተሽከርካሪና ትጥቅ ይዞ በአሁኑ ሰዓት የክልሉን ጸጥታ ማስከበር አልተቻለም ከተባለ ይህ ኃይል መመናመኑ መረጋገጥ አለበት ማለት እኛ ሳናውቀው ኦሮሚያ ክልል ውስጥ እንደዚህ ከትግራይ የከፋ የሚባል ጦርነት ተከስቶ ኃይሉ ካለቀ፣ ሰራዊቱ ካለቀ፣ ሎጂስቲክሱ፣ ተሽከርካሪው፣ ሌላው ሁሉም ነገር ካለቀ ከወደመ፣ አዎ አሁን እየተጓዙበትን ያለውን መንገድ እንዲከተሉ ያደርጋል የሚል ድምዳሜ ሊያመጣ ይችላል። ነገር ግን ይሄ ኃይል እንዳለ አለ 500-600 ሺህ ኦሮሚያ ክልል ውስጥ የሰለጠነው ከነ ትጥቁ ከነ ሎጂስቲክሱ ከነ ፋይናንሱ ኦሮሚያ ክልል ውስጥ አለ። ልዩ ኃይሉ ብቻ 500-600 ሺህ ከዛ ከፍ አድርገ የምታየው እንግዲህ ፌደራል ፖሊስ አለ፣ መከላከያ ሰራዊት አለ፣ ዝቅ ስትል መደበኛ ፖሊስና ሚሊሻ አለ። ይህን ሁሉ ሰብሰብ አድርገ በቁጥር ስታየው ኦሮሚያ ክልል ውስጥ በአሁኑ ሰዓት ሚኒማም በትንሹ አምስቱ መዋቅር ተቆጥሮ 2 ሚሊዮን የሚጠጋ ባይሆን 1.5 ሚሊዮን የሚጠጋ የጸጥታ ሰራዊት አለ። ከክልሉ ህዝብ አንጻር ትንሽ ነው ማለት ይቻላል፣ ግን አሁን እነሱ ከገቡበት ሁኔታ አንጻር አሳይቶ ማለፍ አስፈላጊ በመሆኑ ነው። 2 ሚሊዮን የሚጠጋ የጸጥታ ኃይል አለ። ይሄ እንደ ሌላው አካባቢ እንደ አማራ ክልል እንደ ትግራይ ክልል ከኦሮሞ ነጻነት ሰራዊት ጋር በሚደረገው ውጊያም ቢሆን እንኳን በዚህ ደረጃ ጉዳት እየደረሰበት አይደለም፣ ጥቃት እየተፈጸመበት አይደለም። ይህም ለምን ይሆናል እንዴት ሆነ የሚለውን በራሱ ሌላ ትርጓሜ አለው። ይሁንና
ጥቃት እየደረሰበት አይደለም፣ ቁጥሩ እየቀነሰ አይደለም፣ እየመነመን አይደለም፣ እየከፋ አይደለም። በክልሉ 2 ሚሊዮን የሚጠጋ በአምስቱ መዋቅሮች የጸጥታ ሰራዊት ይዞ የጸጥታ ኃይል ይዞ ህዝቡን ማስታጠቅ ማለት በአጠቃላይ አምስቱም መዋቅር ውስጥ የሚገኙ የጸጥታ ኃይሎች ለክልሉ መንግስት አንታዘዝም ብለው በአንድ ቃል ገልጸዋል ማለት ነው። ይህን ያሳያል። አንደኛው ይህን ያሳያል። ሁለተኛው ተዳክሟል ከተባለ ተዳክሟል ብለን ዝም ብለን እንደውም በዚያው እንለፍ ከተባለ ደግሞ በአጠቃላይ አመራር አጥቷል ነው የሚባለው። ክልሉ በጸጥታው መዋቅር ዘርፍ አመራር አጥቷል። ይህን ሁሉ ኃይል ይዞ፣ ይህን ሁሉ ፋይናንስ፣ ይህን ሁሉ ሰራዊት ይዞ በአምስት መዋቅር የክልሉን ሰላምና ደህንነት መጠበቅ ማስጠበቅና ማስከበር አልቻለም ከተባለ አመራር የለም ነው። የጸጥታ አመራር የለም፣ የፖለቲካ አመራር የለውም ነው። ክልሉ የሚያውቀው ሰራዊትን የሚያውቅ ህዝቡን የሚያውቅ ህዝቡም የሚያውቀው የፖለቲካና የጸጥታ ወይንም የሰራዊት አመራር በክልሉ ውስጥ የለም ማለት ነው። ይሄ ብኖር ኖሮ ዛሬ ላይ ይሄን ሁሉ መዋቅር ይዞ ይሄን ሁሉ ጸጥታ ኃይል ይዞ ህገወጥ የሆነ ኃይል ወደ ማደራጀት ኢመደበኛ የሆነ ኃይል ወደ ማደራጀት የሚያስገባ ምንም ታምር የለም። እነዚህ ሁለቱ በዚህ መልኩ የሚታዩ ናቸው። ሌላው ይሄ ሁሉ ኃይል እያለ ህገወጥ ለዛውም ህገ መንግስት የማያውቀው የፌደራል ህጎች የማያውቁትን በክልል ሌላውም ክልል ላይ የሌለ አማራ ክልል ላይ ያለ ህጋዊ ነው አይደለም፣ በህግ ደረጃ ለፋኖ እውቅና ተሰጥቶታል፣ በህግ መታጠቅ ማስታጠቅ የሚቻለው ኃይል ነው የሚለው እስካሁን ያልተገለጸ ነው። ነገር ግን ይህ መደበኛ ሆኖ ረዥም ዓመታትን ያስቆጠረው ፋኖ የሚባለው ኦሮሚያ ክልል ውስጥ አማራ ክልል ውስጥ አለ። ታሪካዊ ነው ተብሎ የሚጠቀሰው ዛሬም ድረስ ከማዕከላዊ መንግስት ጋር እየተዋጋ ያለው ኃይል በአማራ ክልል ውስጥ እንደ መደበኛ እንደ ህጋዊ ጸጥታ አስከባሪ ኃይል ነው የሚቆጠረው። የክልሉ መንግስት ባሻው ጊዜ አንስቶ መጠቀም የሚችለው ኃይል ነው፣ ማሰማራት የሚችለው ኃይል ነው። ይህንም በቅርቡ በትግራይ ጦርነት አይተናል። ኦሮሚያ ክልል አዋሳኝ አካባቢዎች ወደ ወለጋ አካባቢ፣ ሌሎችም አካባቢዎች በሚነሱ ግጭቶች በተመሳሳይ መልኩ ወደ ቤንሻንጉል አካባቢ በሚከሰቱ ግጭቶች የአማራ ክልል መንግስት ኃይሉን እንዴት ሲጠቀመው እንደነበር ከዚህ በኋላ ግን እስካሁን የአማራ ክልል መንግስት ፋኖን እንዴት ሲጠቀመው እንደነበር፣ እንዴት ሲያሰማራው እንደነበር፣ እንዴት ተልዕኮ ሲሰጠው እንደነበር ሁላችንም እናውቃለን። ነገር ግን በህግ ደረጃ ወደ ህግ ወርደት ስትመነዝረው ፋኖ ህጋዊ ነው ወይ? ፋኖን ህግ ያውቀዋል ወይ? የክልሉ መንግስት ለፋኖ ህጋዊ ተልዕኮ መስጠት የሚችልበት መንግስታዊ ድርጅታዊ ተልዕኮ መስጠት የሚችልበት ህጋዊ እውቅና ያለው ኃይል ነው ወይ ስትል እዛ ጋር ህጋዊነቱን ታጣለህ፣ ህጋዊ አለመሆኑን ትረዳለህ። ግን የክልሉን ፖለቲካ ይሁን የሀገሪቷ ፖለቲካ ለአማራ ክልል ፖለቲከኞችም ለአማራ ክልል መንግስትም ድርጅትም እስካልጣማቸው እስካልጣፈጣቸው ይሄን ኃይል እያደራጁ የፈለጉትን ነገር ማድረግ ይችላሉ። ይሄ ያለ ነበረ። አሁን ኦሮሚያ ክልልም እየቀጠለ ያለው ደሴም ቨርዥን ነው፣ ሌላ ነገር አይደለም። ደሴም ቨርዥን ነው እያየን ያለ ነው። ሲቪሎችን ህግ የማያውቃቸውን ህግ እውቅና የማይሰጣቸውን ህግ ፈቃድ የማይሰጣቸውን ሲቪሎች በዚህ ደረጃ በገፍ ታሰለጥናለህ፣ በገፍ ታስታጥቃለህ ማለት የሆነ የታሰበ ነገር አለ ማለት ነው። እንደ ክልል የጸጥታ መዋቅሩን ፌደራል መንግስት ሊያደርገው በሚችለው መልኩ ይጠቀማል፣ ተጠያቂ ሊያደርገው በሚችለው መልኩ ይጠቀማል። ነገር ግን በክልሉም ይሁን ከክልሉ ውጭ ለሚፈጽማቸው ተግባራት፣ ለሚሰጧቸው ተልእኮዎች ተጠያቂነትን በማያመጣ መልኩ ኦፕሬሽን ማስኬድ ይፈልጋል የክልሉ መንግስት። ስለዚህ እዚህ ጋር ከተጠያቂነት ራሱን አግልሎ የፈለገውን ኦፕሬሽን ይመራል ማለት ነው። የፈለገውን የፌደራል መንግስት የማያውቀውን የፌደራል ህግ የማያውቀውን የማይጠየቅበትን የፈለገውን ኦፕሬሽን ይመራል ማለት ነው። ልክ እንደፋን ነው። ስለዚህ ድክመቱም የለም ብለን ብንወስድ እንኳን
የጸጥታ መዋቅሩም ከክልሉ ፖለቲካና ጸጥታ መዋቅርና አመራር ጋር አልተግባባም ብንልም እንኳን ይህን እንደምቁጭ አድርገን በዚህ መልኩ እንመልከተፈ የኦሮሚያ ክልል በአሁኑ ሰዓት በአጠቃላይ እንደ ሀገርም እንደ ክልልም ያሰበው ነገር አለ ነው። ለክልሉ ብቻ አይደለም ይህን ማስቡ ነው። ለክልሉ ቢሆንም ደቡብ ኢትዮጵያም ደቡብ ምዕራብም ስዳማም ሌላውም የማደራጀት ስልጣን በኖረው ነበር። በዚህ ደረጃ አዋጅ አውጥቶ ሌላ የጸጥታ መዋቅር የማደራጀት ስልጣን በኖረው አይችልም። ይሄ ዛሬ ላይ እኮ የክልል አድማ ብተና ተብሎ የሚጠራው የደረሰው ሌሎች ክልሎች ላይ ነው። ኦሮሚያ ክልል ፈርሷል አልፈረዘም እስካሁን ድረስ በተጨባጭ መሬት ላይ ወርዶ የታየ ነገር የለም፣ የታየ ስራ የለም። ሌላው ክልል በነጋታው መንግስት ትዕዛዙን እንዳሳለፈ በነጋታው ሁሉም ልብሱን አውልቆ ወደ የአካባቢው የተበተነው ወደ መጣበት ወደ ዞኑ ወደ ብሔሩ ወደ ወረዳው ነው የተበተነው። ይሄን ተግባር በተጨባጭ አይቻለሁ። ይህ ኦሮሚያ ክልል ሆኗል ወይ የሚለውን በራሱ ሌላ ጥያቄ የሚያስነሳ ነገር ነው። ይሄ ሆኖ ባለበት ሌላው ክልል በራሱ አዋጅ አውጥቶ ሌላ ጸጥታ መዋቅር ማደራጀት በማይችልበት ሀገሪቷ ህግ ውስጥ ኦሮሚያ ክልል ለብቻው አዋጅ አውጥቶ ሌላ ጸጥታ መዋቅር ያደራጃል ማለት አሁን እዚህ ባንናገር የሚመረጥ ሌላ ተልዕኮ ወይንም ሌላ አላማ ይዞ እንደ ክልል እየተንቀሳቀሰ ነው። ምናልባት ወደፊት አመታቱ ይርዘሙ ይጠሩ ከዚህ ክልል ወይንም ከዚህ ክልል የብልጽግና አመራሮች የብልጽግና መንግስት የሆነ ነገር መጠበቅ አለብን ማለት ነው። እንድምታው የሆነ ነገር መጠበቅ አለብን። የሚጠበቀው ምንም ይሁን ምንም ግን እንደ ሀገር ለሀገር የማይበጅ ለህዝብ የማይበጅ ሀገሪቷን ሊያፈራርስ ሊበታትን ውጥንቅጧን ሊያወጣ የሚችል አንዳች ነገር እንጠብቅ የሚል ግምት ውስጥ ያስገባናል። ይሄ አለ። ግን ከዚያ ሁሉ ቅድም አንተም እንደጠቀስከው ማለት ሲቪል ሰዎችን በዚህ ደረጃ አምስት የጸጥታ መዋቅር እያለ ማህበረሰቡን በአጠቃላይ ማስታጠቅ ማለት በእርግጥ የብልጽግና አላማው ነው። ብልጽግና እዚህ ውስጥ እጁ የለበትም። ኦሮሚያ ክልል ብቻውን የሚያደርገው ነው ብሎ መደምደም አይቻልም። በትግራይ ጦርነት ጊዜ እነ ብርሃኑ ነጋ፣ ሌሎችም ብልጽግና ውስጥ ያሉ ሰዎች ማህበረሰቡን አስታጥቁ እያሉ ብልጽግናን እየለመኑ በየጊዜው ሚዲያ ላይ ወጥቶ ህዝብ ይታጠቅ እያሉ ነበር፣ ማህበረሰብ ይታጠቅ እያሉ ነበር። ጸጥታ መዋቅር እያለ አምስት ጸጥታ መዋቅር እያለ ህዝብን መጠበቅ የሚችልበት ፋይናንስ፣ ትጥቅ፣ አስፈላጊ የተባለ ነገር ሁሉ ተሟልቶ ያለው ጸጥታ መዋቅር እያለ ህዝብ በጠቅላላው መታጠቅ አለበት፣ ህዝብ አስታጥቁ እያሉ ህዝብ ላይ ጦርነት ለማውጀት ህዝብ ለማጥፋት የትግራይን ህዝብ ማለት ነው ከፍተኛ የሆነ ዘመቻ ሲደረግ ነበር። አማራ ክልል ውስጥ ያ ሁሉ ሲቪል ታጥቆ ጦርነቱን እንደዛ ሲያዳምቅ የነበረው ከዚህ መነሻ ነው። አሁን ምናልባት ሳንቀደም እንቅደም የሚል አይነት አቋም ተይዞ ነገ የሆነ ነገር ከመጣ በኋላ ህዝቡን አስታጥቁ ማህበረሰቡን አስታጥቁ የሚል ውትወታ ከሚመጣ ከአሁኑ አስታጥቀን የሚመጣው ነገር ለመቀበል ተዘጋጅተን መጠበቅ አለብን የሚል አዝማሚያ ውስጥ የገቡ ነው የሚመስል። ጠቃሚ ነው ወይ? አዋጪ ነው ወይ? ህዝቡን እንደ ህዝብ ሀገሪቷን እንደ ሀገር ሊያስቀጥል የሚችል ነው ወይ የሚለውን ጥያቄ ካነሳን በፍጹም አይችልም። ጥቅሞችም አሉ። በነገራችን ላይ ምናልባት አስልተን ከተመለከትን ካየን ጥቅሞችም አሉ። ግን እንደ ማህበረሰብ ስናየው ብዙ ኢንተረስቶች ያሉበት ክልል እንደመሆኑ ሁሉም ታጥቆ ለዛውም የራሱ የግል መሳሪያም ያለው ጭምር ህጋዊ አድርጎ በዚያው እነሱ ባደራጁት ተቋም ስር ወይንም ቡድን ስር መንቀሳቀስ እንደሚችል ይደነግጋል። ስለዚህ በዚህ ደረጃ ግለሰቦች ለራሳቸው የገዙትን መሳሪያም ጭምር ለጸጥታ መዋቅሩ ይጠቀሙ ከተባለ የህዝብ መተላለቅ ነው የሚያመጣው። ትንሽ የተከፋ ትንሽ ቅር የተሰኘ በድንበር በወሰን ከሆነ አካል ጋር የተጋጨ ማንም እየተነሳ የሚገዳደልበት የሚጠፋፋበት ሁኔታ ይፈጥራል በክልሉ ውስጥ። ይሄ ኦቬዝሊ ይጠበቃል። ስለዚህ ከጠቀሜታው አንጻር እንደ ህዝብ ከጉዳት በስተቀር ምንም ጥቅም የለውም። ነገር ግን በዛ መሃል ጥቂቶችን ይዘው ገንዘብ እየሰ
የሰጡ በተለያዩ ጥቅሞች የያዙ ስርዓቱን ለማስተካከል መርጧል ላልኩት ጥያቄ እንግዲህ የሰጠሁት የኔ ምልከታ ይታል። ከዚህ ጋር በተያያዘ የመጨረሻው የማደርገው እንዲህ ማስተጣቀቃቸው ጥሩ ነው ማለት የምችለው ነገር አሁን ክልሉ ውስጥ ሁሉም ቆስሎ ነው ያለው። ሁሉም ህዝብ ማለት በሚቻል ደረጃ ዙሃን ሞቷል፣ ዙሃን ቆስለዋል፣ አካላቸውን አጥተዋል፣ ሀብት ንብረታቸውን አጥተዋል፣ ተሰደዋል፣ ታስረዋል፣ ክብራቸውን አጥተዋል። ይሄ በሁሉም ኦሮሚያ ክልል አካባቢዎች ያለ እውነታ ነው። ጥቂት የብልጽግና ካድሬዎች እና የዛ ጭፍሮች ካሉ በስተቀር ማሱ ከዚህ አገዛዝ ምንም የተጠቀመው ምንም ያገኘው ነገር የለም። ስለዚህ ራሴ ላይ ቤንዚን ትረጫለ ነው፣ ራሴ ላይ ቤንዚን ታርከፈክፋለ ነው። ራሱ ላይ ቤንዚን እያርከፈከፈ ነው ያለው፣ ራሱ ላይ ጋዝ እያርከፈከፈ ነው ያለው፣ ራሱ ላይ እሳት እያነደደ ነው ያለው። ለዚህ ደግሞ ጥሩ ነገሩ ክልሉ የታጠቀ ኃይል አለው። ከመንግስት ውጭ መንግስትን የሚገዳደር መንግስትን የሚወቅ አማጺ ነው ተብሎ በመንግስት የሚታመን ነገር ግን ለህዝቡ ነፃነት እታገላለሁ የሚል ኃይል አለ። ይሄ ኃይል ባለበት ማህበረሰቡን በየአካባቢው ታስታጥቃለህ ማለት ለዚህ ኃይል ግብአት ነው የምትሆነው፣ ለዚህ ኃይል ጉልበት አቅም ነው የምትሆነው። ስለዚህ አገዛዙን ለመጣልም አገዛዙን ለመገርሰስም የራሱ የሆኑ መጨረሻ ላይ ማየት ከቻልን እንግዲህ እንደዚህ አይነት ጠቃሚ ጎኖች ሊኖሩት ይችላል። በብዙ መልኩ ማየት ይቻላል። ቅድም ስለነበረው ይሄ ነው። ስለዚህ አካሄዱ ምንም ይሁን ምንም ህጋዊ አይደለም። በዚህ መልኩ ብናየው በዛ መልኩ ብናየው ህጋዊ አይደለም። ሀገሪቷ ከምትገዛበትም ከምትተዳደርበትም ህግና ህገ መንግስት አንፃር ህጋዊ አይደለም። ነገር ግን ኦሮሚያ ክልል በአሁኑ ሰዓት ከሀገሪቷ ተነጥሎ ምናልባት ሌላ ፕላቶ ውስጥ ካለ አላውቅም፣ እንደዛ ሆኖ እየተንቀሳቀሰ ያለበት ሁኔታ አለ። ይሄ መጨረሻ ወደ እዚህ ያደርሳል ምን ያደርጋል የሚለውን እንግዲህ በስፋት ሌሎች ጊዜዎችም አንስተን እናያለን እንመለከታለን። የዛሬውን ፕሮግራም እንግዲህ በዚህ ብንቋጭ ጥሩ ይመስለኛል። ሁሉ በሌላ ፕሮግራም እናነሳለን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ የዛሬው ዝግጅታችን የዛሬው ፕሮግራማችን በአጠቃላይ ይህን ይመስላል። ፕሮግራሙን ወዳችሁ መርጣችሁ ስለተከታተላችሁ ከኛ ጋር ስለቆያችሁ ከልብ እናመሰግናለን። የሰጣችሁ በቀጥታ ስለተከታተፋችሁም ምስጋናችን ከልብ ነው። ቻናላችንን ሳብስክራይብ፣ ላይክ፣ ሼር አድርጉ። የዘወትር ዝግጅታችን በፍጥነት እንዲደርሳችሁ እንዲያመልጣችሁ የደወል ምልክቷን ተጫኑ። እንዲሁም ሀሳብ፣ አስተያየት፣ ጥያቄነት ቆም ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና ስክሮል ባር ላይ ይሄድባለው ኢሜል አድራሻችን ልታደርሱ ትችላላችሁ። እስካሁን ከኛ ጋር ስለቆያችሁ ከልብ እናመሰግናለን። የዛሬ ዝግጅታችን በዚህ ተቋጭቷል። በያላችሁበት ለሁላችሁም ሰላም ይብዛ። ባይ ባይ።